እንዴት አደራችሁ የህን ሞራ አስገራሚ ባሕርያትን እኔ ወይም አንተ አንቺ ሁላችንም ልንተገብረው ይገባል ስለ ህን ሞራ ስንነግራችሁ ከሚገርመው መሳጭ ታሪክ ውስጥ የራሳችሁን እውነት ወይም እውቀት ትይዛላችሁ ብለት ነው ችሁን እውነት ወይም እውቀት ትይዛላችሁ ብለት ነው እውነት እውነት ላችኋለሁ የንስራ ሞራ አስገራሚ ታሪክ በሁላችንም ህይወት ውስጥ አለና ከራሳችን ጋር እያዛመድን ብናደምጠው የመጨረሻው ስኬትና ድል ላይ መድረስ እንችላለን ልጀምርላችሁ ንስራ ሞራ ፀሐይን ቀጥ ብሎ ማየት የሚችል ወደ ፀሐይ አቅጣጫ ጨረሩን እያየ መብረር የሚችል ብቸኛው የዓለማችን ፍጥረት ነው አንድ ንስር በመብረር ላይ ያለ ቁራዎቹ ጭልፊቱን 100 ወይም 200 ሆነው ከበው ሲጮህበት ወደ ፀሐይ ያየ ከፍ ብሎ ይበራል ሌሎች ፍጥረቶች ወደ ፀሐይ ያዩ መብረር ስለማይችሉም ይጠፋቸዋል ንስር ከሰው አይነ 8 ጥፍ የተሻለ ማየት ይችላል ንስር ከ2 ሜትር 30 ሴንቲም 3 ነጥብ ሜትር ይረዝማል ንስር ከ5 ነጥብ 7 ኪሎ ሜትር ያለን ለማደን የሚፈልገውን ነገር በደንብ አይቶ ማደን ይችላል ንስር ለአደን እስከ 120 ሜትር አካሉ ይበራል ንስር መጠለያ ከሌለበት አካባቢ ሆኖ ኃይለኛ ዝናብ ቢመጣ ወደ ላይ በመምጠቅ ከደመና በላይ በሮ ዝናብን ወጀቡን ከስሩ ያደርጋል እንጂ በዝናብ አይንቀጠቀጥም ወይም በዝናብ አይመለስም ከዓላማው ወደኋላ አይቀርም ንስር አድኖ እንጂ ጭራሽ የሞተ ነገር አይበላም። ንስር ሲታመም ፀሐይን አተኩሮ በማየት ነው ህክምና የሚያገኘው ንስር 340 ዲግሪ ማየት ይችላል ከ360 ዲግሪ በአንድ እይታ 340 ማየት ይችላል ሰው 180 አካባቢ ነው ማየት የሚችለው ንስር አሞራ እስከ 7 ዓመት የሚኖር የዕድሜ ባለጸጋ ነው ይህንን ካልክ ልክነ ግን ሰባ ዓመት ሙሉ በደስታ ከመኖሩ በፊት በዕድሜው አጋማሽ ማለትም በ35 እና 40 ባለው ዕድሜ ላይ ከባድ ነገር ይገጥመዋል የመጀመሪያው ምግቡን ለማደን የሚገልጥበት የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉ ምግቡን ከመሬት ላይ ማንሳት ያቅተዋል ሁለተኛው አጥንት ሳይቀር መስበር አቅም ያለው አፉ ወይም መንቆሩ ስለሚታጠፍና ስለሚጣመም ምግቡን እንደውትሮ መመገብ ይሰነዋል ሶስተኛው ክንፉና በአካሉ ላይ ያሉ ላባዎች ስለሚከብዱት ያ ሰማያዊ ሰማያት የነበር ኃይሉ ይክደዋል እነዚህ ሶስት ከባድ ነገሮች ንስራ ሞራ በድሚያው አገማሽ የሚያጋጥሙት ከባድ ችግሮች ናቸው አሁን ንስራ ሞራ ያለው ሁለት ምርጫ ነው አንደኛ ካረጃ አካሉ ዝም ብሎ ተቀምጦ ሞቱን መጠበቅ ሁለተኛ አምስት ወር የሚፈጅ ስቃይና መከራ ያለበት መስዋዕትነትን ከፍሎ ቀሪ ዓመት በደስታ ማለፍ የመጀመሪያውን ከመረጠ በእድሜው አጋማሽ ይሞታልና ታሪኩ እዛው ላይ ያበቃል ሁለተኛው ምርጫ ከመረጠ ግን እነዚህ አምስት መስዋዕትነቶችን ማለፍ ይኖርበታል አንደኛ ከፍተኛ ተራራ ላይ በመውጣት የብቻውን ጎጆ ይቀልሳል ሁለተኛ ጎጆ ከቀለሰ በኋላ የመጀመሪያ ስራው የአፉን መንቁር ከአለት ጋር በማጋጨት ነቅሎ ይጥላል ሶስተኛ ይህን ካደረገ በኋላ አዲስ መንቁር ይወጣለታል መንቁሩ እስኪያድግ ድረስ ታግሶ በጎጆው ምንም አይነት ምግብ ሳይመገብ መቆየት ግዴታው ነው አዲስ መንቁር ከበቀለለት በኋላ በአዲሱ መንቁሩ የገዛ እግሩን አሮጌ ጥፍሩን ነቃቅሎ ይጥለዋል አዲሱ የእግር ጥፍር ከበቀለለት በኋላ ደግሞ ይህንን አዲስ ጥፍር እንደ መሳሪያ በመጠቀም በሰውነቱ የተጣበቁትን እንዳይብር እንቅፋት የሆኑትን የገዘፉና ያረጁ ላባዎችን ነቃቅሎ ይጥላቸዋል በምትኩ አዲስ ላባ ያበቅላል ይህን አምስት ወር በዚህ መልኩ በጀግንነት ከተወጣ በኋላ እንደገና ራሱን በራሱ ወልዶና ወጣት ሆኖ ወደ ንስሮች መንደር ብቅ ይላል እንግዲህ በዚህ ጠዋት ለንስራ ሙራ የምናወራችሁ ጠዋታችሁ የጀግንነት የጥንካሬ የመከራውና የበርካታ ችግሮች ጣውረዶችን የመቋቋሚያ ኃይሉን እንድታገኙ ነውና ከንስራ ሞራ የምንማራቸው እጅግ አስገራሚ ነገሮች አሉ በእድሜያችን አጋማሽ በሙሉ ለሚገጥሙን ችግሮችና መከራዎች ሳንበገር የህይወትን ፈተናና ውጣውረድ እንዴት ማለፍ እንዳለብን የህውን ስራ ሞራ አምስት ወር በሙሉ ከማንም ነገር ተገሎ ራሱን በራሱ ለውጦና ወጣትና ጠንካራ አድርጎ ይመለሳል ይህ ጥንካሪ ሊነርን ከቻለም ቀጣይ ህይወታችን እንኖራለን ነገር ግን እነዚህ ሁሉ ህይወታችን የሚመጡ ፈተናዎችን መቋቋምና ጠንክሮ ማለፍ ካልቻልን ግን የህይወታችንን ታሪክ ያበቃለታል በህይወታችን ውስጥ በርካታ ፈተናዎች ቢኖሩ ፈተናዎችን የማለፍ ጥንካሬ ማግኘት የሁላችንም ግዴታ ነው ከህን ስራ ሞራው የምንማራቸው በርካታ ጉዳዮች አሉ ከሌሎች ተለይቶ ብቻን ራስን ማዳመጥ የራስን ችግሮች ቀርፎ እንደ አዲስ በአዲስ ማንነት መምጣት አዲስ ጥንካሬና አዲስ ማንነት ማብቀል ይገባናልና እነዚህን ነገሮች እያነሳን ነው ወደ እናንተ እየቀጠልን ያለ በቀቀን አትሁን ይልቅ ንስር ሁን በቀቀን አትሁን በቀቀን በሕይወቱ ብዙ ያወራል ነገር ግን ትንሽ ይበራል እናም ከበቀቀን ይልቅ ንስር ሁን ንስር ዝምተኛ ነው ነገር ግን ሰማይን የመጠጋትና ከደመና በላይ የመብረር ትልቅ ኃይል አለው እኛ ከንስር መማር ያለብን ብዙ እጹብ ድንቅ የሆኑ ጥንካሪዎች አሉ ወዳጄ ለአንተ ስለሚጠቅሙ ጥቂት ነገሮችን አድምጠኝ አድምጭኝ ጆሮአቸውን ስጡን ከንስር አሞራም ጥንካሬና ህይወት ውጣውረድ የምንማራቸው ነገሮች አሉ አንደኛ ንስር በከፍታ ላይ ብቻውን የመብረር ልምድ አለው ፈጽሞ ከሌሎች ቀርፋፋ አእዋፋት ጋር የመብረር ፍላጎት የለውም። አንተም ውሉሁን ከአላማ ከሚያደናቅፉ ወደ ታች ሊጎትቱ ከሚችሉ ሰዎች ጋር አትሁን ሰው ጓደኛውን ይመስላልና ሁለተኛ ንስር ጥሩ ዓላማ አለው በ5 ርቀት ላይ ካለ ነገር ላይ የማይነጣጠር የማለም ልዩ ብቃት አለው ንስር አንዴ በእይታ ውስጥ የገባውን ነገር እስከሚዝ ድረስ የተፈለገውን ተግዳሮት ቢገጥመው የፈለገውን ያህል ችግር መሰናክል ቢመጣበት በፍጹም ትኩረቱን ከኢላማው ላይ አይነቅልም እናም ወዳጄ በሕይወትህ ምንም አይነት ተግዳሮት ቢገጥምህ ትኩረትህ ከኢላማህ ላይ ፈጽሞ እንዳይነቀል ተስፋም እንዳትቆርጥ ሦስተኛ ንስር ፍርሃት የማያቅ ደፋር ፍጡር ነው በግዙፍና በብዙ እጥፍ የሚበልጠውን ድኩላም ታግሎ ከተራራ ላይ ፈጥፍጡ ይመገባል ስኬታማ ሰዎች የሚባሉት ፍርሃታቸውን ያሸነፉ ደፋሮች ናቸው ምንም ያህል ግዙፍ የሆነ ተግዳሮት ቢገጥም ፈርተ ከመሸሽ ወይም ተስፋ ከመቁረጥ ይልቅ ልክ እንደ ንስር ተጋፍጠ ጣለው አራተኛም ተግዳሮትህን ተቀበለው ተጋፈጠው ተጠቀመበት ለንስር ትልቁ ተግዳሮት የንፋስ ግፊት ነው ታዲያ የንፋስ ግፊት ሲበረታ ንስር እንደ ሌሎች አዋፋት ወደ ጎጆ አይፈረጥጥም ይልቅ ይቀበለዋል ይታገለዋል ይጋፈጠዋል የንፋሱን ግፊት ከነበረበት ከፍታ በላይ ከደመና ከፍ ብሎ ለመብረር ይጠቀምበታል የንፋሱን ግፊት ክንፎቹን ከማማታት ከማፍታታት ያሳርፍበታል ክንፎቹን ከመማታት አሳረፈ ማለት ደግሞ ወዳዴ ተግዳሮትህ ወደ እድል ይቀየር ተግዳሮትህን ገፍቶ እንዲያብርህ እንጂ በፍጹም ገፍቶ እንዲጥልህ ትፍቀድለት የሚገጥሙ ችግሮች በሙሉ ለከፍታ ለእድገትህ ተጠቀምባቸው አምስተኛ ንስር አርያም ቁራም አሞራን ሊያጠቃው ድንገት መጥቶ በተሰቀለው ጊዜ ንስራ አሞራ ቁራን ሊያጠቃው ድንገት መጥቶ በተሰቀለው ጊዜም ቁራውን ይዞት ወደ ሰማይ ይከንፋል በዚህ ጊዜ ቁራ አሞራ ከፍ ብሎ ስለማይበር በከፍተኛ የነፋስ ወጀብ ህይወቱን አቶ ይወድቃል ወዳጄ አንተም ሊያጠቃ የመጣ ሁሉ ይዝኸው ከፍ ብለህ ብረር በዚህ ጊዜ ከአንተ እኩል መብረር ስለማይችል ወድቆ ይቀራል በሐሳብ ከፍታ ማለት ነው ስድስተኛ ንስር አሞራ ያላደነውንና ሌላ የገደለውን ግዳይ በፍጹም አይበላም ወዳጄ አንተ ግዳይን ለመጋራት አተቋምጥ እንድታሸንፍ ከፈለግ ተነስ ብረር አንድን ነገር ታገል ግን ግን ይህን የምታደርገው በእውቀትና በብስለት በአስተውሎት ነው ንስራ ሙራ እስከ ሰባ ዓመት የሚኖር የእድሜ ባለጸጋ ነው ግን ሰባ ዓመት በሙሉ በደስታ ከመኖሩ በፊት በድሜው አጋማሽ ማለትም በ35 እና በአርባ 40 ባለው ጊዜ ውስጥ ከባድ ፈተና ይገጥመዋል የመጀመሪያው ምግቡን ለማደን የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉ ምግቡን ከመሬት ለማንሳት ያቅተዋል ሁለተኛው አጥንት ሳይቀር መስበር አቅም ያለው አፉ ወይም መንቆሮ ስለሚታጠፍ ስለሚጣመም ምግቡን እንደ መመገብ ይሳነዋል ሦስተኛው ክንፉንና በአካሉ ላይ ያለውን ላባዎች ስለሚከብደው ያ ሰማያት እየሰነጠቀ ይበር የነበረው ሀይሉ ይክደዋል እንግዲህ የተወደዳችሁናም የተከበራችሁ ውድ የቻናላችን ቤተሰቦች ከንስራ ሞራል እንማራቸው የሚገቡ ጥቂት ነጥቦች አሉ እነዚህ ሶስት ከባድ ነገሮች ንስራ ሞራ በእድሜው አጋማሽ የሚያጋጥሙት ከባድ ችግሮች ናቸው ንስራ ሞራ እነዚህን ህይወቱን ከባድ ችግሮች ካለፈ መቀጠል ይችላል ካላለፈ ግን በህይወት የመኖር ተስፋ ያከትማል እኛም ህይወታችን አጋማሽ የሚገጥሙን ችግሮችና መከራዎችን በምን መልኩ እናልፋቸዋለን ይህ ምሳሌ ሆነን ዘንድ ስለዚህ ስለ ንስራ ሞራ እናውራም አሁን ንስር አሞራ ያለው ምርጫ ሁለት ነው በህይወቱ አጋማሽ ላይ አንደኛው ካረጃ ካሉ ጋር ዝም ብሎ መቀመጥ ሞቱን መጠበቅ ነው ሁለተኛው አምስት ወር የሚፈጅ ስቃይና መከራ ያለበት መስዋዕትነትን ከፍሎ ቀሪውን 35 ዓመት በደስታ ማለፍ ነው የመጀመሪያውን ከመረጠ በዕድሜው አጋማሽ ይሞታልና ታሪኩ እዛ ላይ ይደመድማል እያበቃል ሁለተኛው ምርጫ ከመረጠ ግን እነዚህ አምስት መስዋዕትነቶችን ማለፍ ይኖርበታል ወዳጆቼ ችግር ከገጠመን ወይም ችግር ገጠመን ብለን ያዙ ይልቀቁኝ ማለት የለብንም ችግሬ ችግሬ እያልንም ነጠላ ዜማ አናውጣም ፊታችንም የችግር ፊት መስሎ አይታይ አናስመስል ጥቅም ላይ እያፈጠጠ የሚከተል ሰው በበዛበት አለም መውደቃችንን መጥሪያ ካርድ አናሰራበት ብዙዎች ችግራችንን ስነግራቸው በእኛ ችግር ከመደሰት የተረፈ ትርፍ የለውምና መራብ መጠማታችንን ፖስት ለማድረግም አንቸኩል ምናልባት አንዳንዴ ችግሮቻችንን በፖስተትን ቁጥር ላይ ከሚያደርጉልን የሚወድሉን ሰዎች ይኖራሉና መገፋታችንን እንደ ትልቅ ነገር ቆጥረን ውዑ አንበል ስንት ነገር መስራት በምንችልበት አእምሮና ዕድሜ ለሐሜትና ለአሉባልታ አናውል መሳሪያ በመጠቀም የውሸት እየኖርን የእውነት አንሙት?? ሐሜት ገዳይ መሳሪያ ነው በቃ ልክ እንደ ንስር አሞራ በህይወታችን አጋማሽ ላይ ምርጫ መጥቶልናል አንደኛ ችግሩን ታቅፎ መሞት ሁለተኛ ለችግሩ መስዋዕትነት ክፍሎ ማለፍ እናስተውል ሁለተኛውም ከመረጥን ልክ እንደ ንስር አሞራ አምስት ዋጋዎችን መክፈል አለብን ዝግጁ ንሁን አንደኛ ራሳችንን ከነገሮች አርቀን በጽሞና ሐሳባችንን መግራት እንጀምር ንስራ ሞራው ከፍተኛ ተራራ ላይ የሚወጣው ከሁሉም ንስሮች ርቆ ለህይወቱ ዋጋ ለመክፈል ነውና ሁለተኛ አንገብጋቢ ችግሮቻችንን ለመፍታት ቁርጥ ያለ አቋም ይዘን የትኛውንም መስዋዕትነት መክፈል ንስሩ አፉ ላይ ያለው ምግብ ማምጫ መንቁሩን እንደሚያስወግደው ሁሉም ሶስተኛ መስዋዕትነት የከፈልንለት ነገር እስኪመጣ በትግስት መጠበቅ ይህ ደግሞ ንስሩ መንቁሩ እስኪያድግለት ድረስ ምግብ ሳይበላ እንደሚኖረው ሁሉም እኛ ዋጋ የከፈልንለት ነገር እስኪመጣ በትግስትና በእምነት መጠበቅ አራተኛው በትግስት ጠብቀን ያሰብነው ነገር ከመጣ በኋላ ሕይወታችንን የያዙት ነገሮችን መፍታት ልክ እንደ ንስሩ መንቁሩን ነቅሎ በድጋሚ እንዳደገለት የእግሩ ጥፍሮች በመንቁሩ እየወገም እንደሚያስወግዳቸው ሁሉ ችግሮቻችንን ካስወገድም በኋላ የሚመጣውን ስኬት ማጣጣም አምስተኛ ሁሉን ካሳካም በኋላ ወደ ህልማችን መብረር ይህ ማለት ንስሩ የእግሮቹን ጥፍር አስወግዶ እንደ አሮጌ ክንፎቹ በሙሉ አስወግዶ ከጠበቀ በኋላ አዲስ ክንፍ አዲስ መንቁርና አዲስ ጥፍር ካበቀለ በኋላ እንደ አዲስ ጉልበት ንስር ቀሪ ዘመኑን ይኖራል ሐሳቡን ለማጠቃለል ያህል እኛም በዚህ ሁሉ መንገድ አልፈን ከባዱን ጊዜ ካለፍን በኋላ በአዲስ ህይወት መንቁር የተስፋ ጥፍርና የስኬት ክንፍ ከፍ ብለን እንብረር ንስራ ሞራን እንምሰል እግዚአብሔርን በመተማመን በእግዚአብሔር መኖር እያመንን በእግዚአብሔር በመተማመን የሚጠባበቁ ኃይላቸውን ያድሳሉ ስለዚህ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም